ኢትዮጵያ የምታካሄደው ሀገራዊ ምርጫ ሰላማዊና ዲሞክራሲያዊ እንዲሆን አባ ገዳዎች የደርሻቸውን እየተወጡ እንደሆነ ለአርትስ ተናገሩ አባ ገዳዎቹ ህዝብን ከማወያየት ጀምሮ ወጣቱ በሰከነ መንፈስ የሚበጀውን እንዲመርጥ ለማድረግ ጥረት እያደረጉ እንደሆነም ተናግረዋል አዲስ ታምራት ያለን አንድ ሀገር ኢትዮጵያችን ናት እኛም ደግሞ እግዚአብሔርን ስለምን የሰማያቱ ንጉስ ጉራቸ ገርባ ደሞ ጋራ ለምንለው ሁላችን መፈጠር አንድ ጉዝ አካል የሆነ ፈጣሪያችን መንፈስ ቅዱስ ነው ከዛም ሰዎችም ነቢያቶችም ከሰው ላይ ተወልዶ ሰው የሚባል ቅዱስ ቤተ መቅደስ የሚባል በገዳችን ብዙ ጊዜ አስተምሮ ሲሰጥ ወይም ስንሰጥም በዚህ አይነት ጉዳይ ረጅም ዘመናትን ይዘን መተ እስካሁን ደርሰናል የገዳን ስርዓት እንደ ምሳሌ የብሄርንበት ሁሉ እናነሳለን ህዝብ በተሰበሰበበት ሁሉ እንሰብካለን ምክንያቱ ደግሞ እውነትና ምክንያታዊነት ስላለው ጠቃሚ ስለሆነም ጭምር ነው ይላሉ አባሙዳ አበበ ሀይሉ ይህ እየሆነ ባለበት ወቅት ግን ከአስተምሮቱ መውጣትና በየቦታው መሆን የሌሉባቸው ሁነቶች ይታያሉ ነው የሚሉት መሰል ተግባራት ደግሞ ስርዓቱን ይፈታተናሉ አሁን ስልጣን ላይ ያለው አባገዳዎች ግን ሌትተቀን ያለምንም ረፍት ምረፍት ሰላምና እርቅ እንዲመጣ ይሰራሉ ብለዋል ይህ የሚሆን ከሆነና ጥረቱ የሚቀጥል ከሆነ ምርጫው በተያዘለት ጊዜ መካሄድ አለበት ነው የሚሉት አባገዳው የሚቆይ ከሆነ አሁን ያለው ችግር ሊባባስ ይችላልም ባይናቸው ማህበረሰቡና አባገዳዎች ግን የአካባቢያቸውን ሰላም ከማስጠበቅ ጀምሮ ሚናቸውን መወጣት አለባቸው ነው የሚሉት አሁን ይሄዱበት ያለው ሁኔታ ምርጫ መደረግ አለበት የሚደረግበት ሁኔታዎች በሙሉ ከቆየ የበለጠ ነገር ይፈጠራል ብዬ ስለምሰጋ ምርጫው መደረግ አለበት ሲደረግ ደግሞ ህዝቡ አስቦ ሰላም እንዲፈጥር ከአካባቢ አንስቼ እስከዚህ ድረስ ከሚወጣ ጊዜ ድረስ ከዝቡ ጋር መማከርና ሰላማዊ ሁኔታ እንዲፈጠር የመረጋጋት አይነት ጸባይ ባህሪ መናገር ያስፈልገኛል አቦቲንገዳ ጃርሶሌም ብያ ስደርካ ጉባት አማ የሀገር ሽማግሌዎች አባገዳዎችን ጨምሮ ከላይ እስከ ባላቸው መዋቅር መሰረት ስለ ሀገር ያገባኛል ማለት አለባቸው አሁን እኛ በመደማመጥ ምርጫው እንዴት መደረግ አለበት ብለን ውይይት ማድረግ ጀምረናል እንቀጥላለን ይህ በጣም አስፈላጊ ነው ይህ ካልሆነ ግን ችግር ይመጣል ማለት ነው ምርጫው በታሰበለትና በታለመለት ጊዜ በሰላማዊ ሁኔታ ተካሂደ ማለት ሀገር የምታለመው ሰላምና አንድነት የማይመጣበት ምክንያት የለም የሚሉት አባገዳዎቹ ለዚህ ደግሞ ማህበረሰቡ ተረጋግቶ መወያየትና ወጣቱ ከስሜታዊነት የጸዳ ድርጊቶችን ማድረግ አለበት ነው የሚሉት ሲሞ ዋንቁልቁሉ ወጣቱ ደግሞ የተጣራ መረጃን ይዞ መንቀሳቀስ አለበት እውነት ነው ወጣቱ የጠየቀው ጥያቄ መመለስ አለበት ለጥያቄው መልስ ካገኘ ደግሞ ወንድሜን ወይም የራሴ ሰው ነው የምመርጠው ማለት ሳይሆን ለሀገርና ለወገን የሚሆነውን ሰው መምረጥ ነው ያለበት መሰል ድርጊቶች ከግል ጥቅምና ፍላጎት ጋር ስለሚገናኙ መቆም አለበት ስለዚህ በዚህ ምርጫ ላይ ማንም ሳይጠላለፍ መርጦ እንዲመረጥ ነው የምንፈልገው ወንወል ምኑፍ እንጅሩ ማህበረሰቡ በአጠቃላይ ከእድር ቤት አንስቶ እስከ እቁ ቤት ከዛም ሄዶ እንዴት መምረጥ እንዳለበት ምን አይነት ስነ ይዞ መምረጥ እንዳለበት ህዝቡ መማከር መወያየት አለበት እና በጣም ምንም ነገር የሚሆን ነገር ስለሌለ እስቲ ደግሞ በሰላሙ ነገር ትግስት ኖሮን ይህን አድርገን ደግሞ እንየው ብለን ብንሄድ ጥሩ ነገር ይመጣል ብዬ ያስባለሁ ወቅታዊ የሀገር የሰላም እጦት በመደማመጥና ቅድሚያ በመሰጣጣት የሚፈታ ነው ያሉት አባገዳዎቹ የ2012 አጠቃላይ ምርጫ ዲሞክራሲያዊና ፍትሐዊ እንዲሆን እኛ አባገዳዎች የምንችለውን ሁሉ እየሰራን ነው መንግስትና ህዝብ አብሮን ሊቆም ይገባልም ብለዋል